በግብጽና ሱዳን የዳሴ ግድብን ሙሌት ሁለተኛ ሙሌት በተመለከተ ሁለተኛ የድርድሩን ሂደት በተመለከተ የሁሉ እንዲቀየር ወደ ተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የጻፉ ደብዳቤ እንደነበር ታስታውሳላችሁ። ይሄ አግባብ እንዳልሆነ የዳሴ ግድብን ኢንተርናሽናላይዝ ለማድረግ ዓለም አቀፋዊ ገጽታ ለመስጠት አጀንዳውን እንደገና የሴኩሪቲ ኢሹ ለማድረግ የሚያደርጉት እንትን አግባብነት እንደሌለው፣ ይሄ ፒውርሊ የልማት ጉዳይ ነው። ምናልባትም በሴኩሪቲ ካውንስል ደረጃ የልማት ጉዳይ የልማት ፕሮጀክት አጀንዳ ሆኖ ሲቀርብ ይሄኛው መጀመሪያ ነው። ይሄ ትላንትና እንዴት እንደሄድንበት ታስታውሳላችሁ። ሶ በዚህ ላይ ለናይል ተፋሰስ ሀገሮች የተሰጠው ብሪፊንግ በጣም የሚያግባባ ነበር። በአንድ ዌቭሌንዝ ላይ ሆነን ነው ይሄ ግብጾችና ሱዳኖች ለጸጥታ ጥበቃ ምክር ቤት የወሰዱት ነገር አጀንዳ ሌላ ፕሬዚደንስ እንደሚፈጥር ማ ያልተፈለገ ፕሬዚደንስ እንደሚፈጥር ነው። በዋናነት የነበረው አንደርስታንዲንግ በተፋሰሱ ሀገሮች አምባሳደሮችም የተግባባ ነው፣ ይሄ ህዳሴ ግድብ የልማት ጉዳይ እንጂ የጸጥታ ጉዳይ እንዳልሆነ። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የዓለም የጸጥታ ስጋት በሆኑ ጉዳዮች ላይ ነው የሚወያየው፣ ንግግር የሚያደርገው። ይሄ አጀንዳ ግን አይመለከተውም በሚል ሂሳብ ነው ውይይት የተደረገው። በተለይ የአረብ ሊግ የህዳሴ ግድብን አስመልክቶ ለግብጽና ለሱዳን ያደላ ወገንተኛ የሆነ ተገቢ ያልሆነ ደብዳቤ ለጸጥታ ጥበቃ ምክር ቤት ማስገባቱ አግባብነት እንደሌለው፣ ይሄ ለአፍሪካ ህብረት ያላቸውን ንቀት አፍሪካ ህብረትን የማሳነስ አካሄድ እንደሆነና የአፍሪካ ሀገሮች በዚህ ሊከፉ እንደሚችሉ ነው የተፋሰሱ ሀገሮች አምባሳደሮች እዚህ ያነሱት። ይህ አጀንዳ እንግዲህ እንደምታውቁት ትላንትና አሜሪካን ሀገር በሴኩሪቲ ካውንስል እንዳልሆነ ሆኗል። ኦልሬዲ ከዚህ በኋላ አጀንዳው ሴኩሪቲ ካውንስል ሊመጣ አይችልም። የአፍሪካ ጉዳይ ነው ብለው ሁሉም ማለት ይቻላል 15ቱም ማለት ይቻላል ቶናቸው ይለያይ እንደሆነ እንጂ ለሴኩሪቲ ካውንስል ጉዳይ ነው በሚል ያመለጠ ነገር ከመሆኑ ጋር ወደዛ እንዲወሰድ ወስኗል። ይሄ በጣም ለእኛ ዲፕሎማሲ ትልቅ ስኬት ነው ብለን ነው ወሰንነው። ምክንያቱም ቀደም ሲል እነዚህ የጸጥታ ጥበቃ ምክር ቤት አባል ቋሚ የሆኑትንም ቋሚ ያልሆኑትንም በተናጠል ቨርቹዋሊም ፊዚካሊም በተወካቻቸውም አማካኝነት ስናነጋግር ነበር የቆየ ነው። ይህን ነገር አንቲሲፔት አድርገን ማለት ነው ይሄ እንደሚመጣ አጀንዳ ከመሆኑ በፊት በተለያዩ መድረኮች ኢንጌጅመንቶች ነበሩ፣ ሰፊ ዲፕሎማቲክ ኢንጌጅመንት በተለይ እዚህ በዋናው መስሪያ ቤት ምክትል ጠቅላይ ሚኒስትሩ ጀምሮ በውጭ ጉዳይ የተለያዩ ዲፓርትመንቶች የእነሱን አምባሳደሮች ጭምር እንጌጅ የማድረግ ስራዎች በስፋት ተሰርቷል። ይሄ ትላንትና እንግዲህ ውጤቱን አይታችሁታል። ከዚህ ጎን ምናልባት ኮመንድ የሚደረጉ ኢትዮጵያና ትውልድ ኢትዮጵያውያንም እዛ ኒውዮርክ የተባበሩት መንግስታት ድርጅት ደጃፍ ላይ ተገኝተው የፈጠሩት ኢንዳይሬክት ፕሬዥር ትልቅ አድናቆት የሚሰጠው ነው። ያያችሁት ስለሆነ ቨርቹዋሊ ማስረዳቱ አያስፈልግም። ይሄ ኢትዮጵያኖች ያላቸውንም ኮሚትመንት ያሳያል። ግድቡ የኔ ነው፣ ግድቡ አይመለከታችሁም፣ ጸጥታ ጥበቃ ምክር ቤት አጀንዳ አይደለም እያሉ ያደረጉት ዴሞንስትሬሽን ኢምፓክት ነበረው ብሎ መገምገም ይቻላል። እሱም ቢሆን ግን በዋናነት ትላንትና እኛን ሁላችንም ዜጎችን ያረካ እርምጃ ነበር ማለት ይቻላል።